ሰላም ደህና ስትልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች ሰዓቱን አጫጭር መረጃዎች ይዤ ቀርብ ያለሁ እስከ ፍጻሜው አብራችሁኝ ቆዩ። ክብራን አርማጮች በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁና በርከት ያሉ መረጃዎችን በየሰዓታቱ ልዩነት ለመከታተል የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። ላይክ በማድረግ ቪዲዮውን ሼር በማድረግ አብራችሁኝ እንድትቆዩ ጋበዝኩኝ። ሐሳብ አስተያየቶቻችሁን ኮሜንት ላይ አስፍሩ ግብዣዬ ነው። ወደ መረጃዎቹ ስናቀና ክብራን አድማጮች ከተለያዩ ጦር ግንባሮች የተለያዩ መረጃዎች ወጥተዋል። ከተለያዩ ጦር ግንባሮች የተሰሙትን መረጃዎችን በስፋት የማጋራችሁ ነው የሚሆነው። በሌላ በኩል ደግሞ ክብራን አድማጮች በርከት ያሉ ሐሰተኛ መረጃዎችን በኢትዮጵያ ላይ አሰራጭቷል በሚል ከፍተኛ ተቃውሞ በቅርቡ እየገጠመው የሚገኘው ሲኤንኤን የቴሌቪዥን ጣቢያን በተመለከተ በዛሬው ዕለት የወጣው መረጃ በጣም አነጋጋሪ ሆኗል። የእንግሊዙ ፋይናንሻል ታይምስ ጋዜጣ ነው በዛሬው ዕለት ይህንን ሲኤንኤን የተባለውን ጣቢያ በሚመለከት አንድ መረጃ ይዞ ወጣው። ይህም የማጋራችሁናል። በሌላ በኩል የአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከን ወደ አፍሪካ ቀንድ ሊመጡ ነው። ወደ ኬንያ ነው የሚመጡት። ከሶስት ቀናት በኋላ በኬንያ ስለ ኢትዮጵያ ጉዳይ ከኬንያው ፕሬዝዳንት ጋር ይመክራሉ ተብሏል። በጉዳዩ ዙሪያ አንቶኒዮ ብሊንከን ኢትዮጵያን በሚመለከት ኢትዮጵያ መምጣትና ከኢትዮጵያ ባለስልጣናት ጋር መነጋገር ሲገባቸው ከኬንያ ሹማምንት ጋር መነጋገራቸው በበርካቶች ዘንድ አነጋጋሪ ሆኗል። ጉዳዩን በተመለከተም የማስደምጣችሁ መረጃ ይኖራል። በሌላ በኩል እንዲሁ ጎረቤት ሱዳንን የተመለከተ ማጠር ያለ መረጃ የምታደምጡ ይሆናል። እስከ ፍጻሜው አብረን እንከታተለው። በቀድሚያም በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። ወደ ዋግምራ ዞን የገባው የህወሓት ታጣቂ ኃይል በአማራ ልዩ ኃይል እንዲሁም ፋኖና ሚሊሻው በህብረት የመልሶ ማጥቃት እርምጃ የተወሰደበት ሲሆን በርከት ያሉ የሽብር ቡድኑ አባላትም መደምሰሳቸው ነው ከዋግምራ ግንባር የወጣው መረጃ የሚገልጸው። በስፍራው የሚገኙ የኢትዮጵያን ፕሬስ ድርጅት ዘጋቢዎች እንዳረጋገጡት ከሆነ በዋግምራ ዞን ሽብርተኛው የህወሓት ቡድን የከፈተውን ወረራ ለመቀልበስ የወገን ጦር ደህናና ዝቋላ በተባሉ ሁለት ግንባሮች በወራሪው ኃይል ላይ የመልሶ ማጥቃት እርምጃ ወስደዋልም ብሏል። በሽብርተኝነት የተፈረጀው የህወሓት ቡድን በሁለቱም ግንባሮች ሽብርተኛውን እየተፋለሙ ያሉት የአማራ ልዩ ኃይልና ፋኖና ሚሊሻው በጋራ የጋራ ግንባር በመፍጠር ነው ተብሏል። በዋግምራ ግንባር ከጠላት ጋር እየተፋለመ ያለው የወገን ኃይልም የከፈተውን የሽምቅ ውጊያ ከቆዘባ ወደ ሶስት አምባና ወደ ሚዝርብ የሚባሉ ቦታዎችም የተሻገረ ሲሆን የወገን ጦር አሁንም ውጊያውን ቀጥሎ በቡድኑ ላይ እርምጃ እየወሰደ ይገኛልን ብለዋል ዘጋቢዎቹ ከጦር ግንባር ባወጡት መረጃ። የሽብር ቡድኑ ታጣቂዎችም ከወገን ጦር እየተወሰደባቸው ባለው የመልሶ ማጥቃት ወታደራዊ እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ እየገጠማቸውና ድሎችም እየተመዘገቡ እንደሆነ ነው የሚወጣው መረጃ የሚገልጸው። የወገን ኃይል በአሸባሪው የህወሓት ቡድን ላይ እየወሰደ ባለው መጠነ ሰፊ እርምጃ ስሬልና ጸመራ የሚባሉ ቦታዎች ላይ የአገው ሸንጎ ታጣቂዎችም ጭምር ከሽብርተኛው ጋር በመቀናጀት የጠላትን እኩይ ዓላማ በመደገፍ ለመመከት ቢሞክሩም መቋቋም ተስኗቸው የአርሶ አደሩን እህል ከአውድማ ጭምር እየዘረፉና እየጫኑ ለማሸሽ የሞከሩ ቢሆንም ነገር ግን የአማራ ልዩ ኃይል ፋኖና ሚሊሻው በአካባቢው በከፈቱት የመልሶ ማጥቃት የጋራ ጥምረት ውጊያ በዚህ በርካታ መውጫና መግቢያውን በማጠር በርከት ያሉ የሽብር ቡድኑን አባላት መደምሰሳቸው ተሰምቷል። ይህ በእንዲህ እንዳለ በሰሜን ሸዋ ዞን የኢትዮጵያ ኃይሎች በቀጠሉት ጠንካራ የመልሶ ማጥቃት ዘመቻ ከ200 በላይ በሽብርተኝነት የተፈረጀው የህወሓት ቡድን ታጣቂዎች መማረካቸው ተሰማ። በባቲ ከተማ አቅራቢያ የመከላከያ ሰራዊቱን እየተዋጉ የሚገኙትና ሀገር ለማፍረስ ነው በሚል ስምምነት መፍጠራቸውን ይፋ ያደረጉት በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁት የህወሓትና የኦነግ ሸኔ ቡድን
አባላት እርስ በርስ ተጋጭተው መታኮሳቸውን ማምሻውን በወጣው ዘገባዬ ወደ እናንተ ያደረስኩ ሲሆን ለሊቱንም ውጊያቸው እንደቀጠለ መሆኑን ተሰምቷል። እርስ በርስም በመታኮሳቸው በርከት ያሉ የሁለቱም በኩል ታጣቂዎችም መደምሰሳቸው የተሰማ ሲሆን በባቲ ከተማ አቅራቢያ በቀጠለው በዚህ የእርስ በርስ ውጊያቸው የአካባቢው ተወላጅ ሆኑና በመታጠቅ ራሳቸውን እየተከላከሉ ያሉ ወገኖችም ሁኔታው እጅግ አስገራሚ እንደሆነባቸው ገልጸዋል። የህዋት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳ ከዚህ ቀደም ከሚሴ ላይ ከሸኔ አሸባሪዎች ጋር በአካል ለመጀመሪያ ጊዜ መገናኘታቸውን በመግለጽ በአካባቢው በጋራ እንቅስቃሴ እናደርጋለን ሲል በማህበራዊ ሚዲያ ገጹ የትዊተር ገጹ ይፋ ያደረገ ቢሆንም አሸባሪው የህዋት ቡድን ወረራ በፈጸመባቸው ሌሎችም አካባቢዎች እንዳደረገ ሁሉ የአካባቢውን ንጹሃን ነዋሪዎችን መግደሉን እንዲሁም ንብረትና ዘረፋ መፈጸምና ማውደሙ ብሎም የዘረፈውንም ንብረት ወደ ትግራይ ክልል መላኩን ተከትሎ ከሸኔ የሽብር ቡድን ጋር መጠነኛ ግጭት ውስጥ መግባታቸውን ተከትሎ በወቅቱ የመገናኛ ብዙሃን ርዕስ ሆነው ነበር። አሁን ላይ የሁለቱ የሽብር ቡድኖች መቃቃርም እየሰፋ የሄደ ሲሆን የተለያየ ግምባር ላይም እርስ በርስ በመጋጨት ወደ መታኮስና ወደ መጠፋፋት ጭምር እያመሩ ይገኛሉ። በሌላ በኩል ደግሞ በሰሜን ወሎ ዞን አጣዬ አካባቢ የሚገኘው ግምባርም የመከላከያ ሰራዊት አማካይነት በጅሌ ጥሙጋና አጣዬ ሚሊሻና ፋኖ ጋር በመተባበር በሽብር ቡድኑ ላይ በወሰደው ከፍተኛ የመልሶ ማጥቃት እርምጃ ከ200 በላይ የህዋት ታጣቂዎች መማረካቸው የተገለጸ ሲሆን በባቲ ከነበረው ውጊያም ሸሽተው የመጡ የሽብር ቡድኑ ኃይሎች በመንገድ ላይ በአካባቢው ነዋሪዎች አማካይነት መያዛቸው ተሰምቷል። ባሳለፍነው ሳምንት በመከላከያ ሰራዊቱ ስም የመከላከያ ሰራዊትን የደንብ ልብስ በመልበስ አጣዬ ከተማ አካባቢ አጭበርብረው ለማለፍ የሞከሩ ከ10 በላይ የሚሆኑ የሽብር ቡድኑ አባላትም በአካባቢው ተደራጅተው የታጠቁ ወጣቶች በወሰዱባቸው የመልሶ ማጥቃት እርምጃ ተደምስሰው መሳሪያቸውን መማረኩም መገለጹም የሚታወስ ሲሆን ወደ ሰሜን ሸዋ ዞን በተለይም በካራ ቆሬና ማጀቴ አካባቢዎችም ሰርጎ ለመግባት የሞከረው የህዋት ኃይልም በኢትዮጵያ ኃይሎች በተወሰደው የተቀነጀ መልሶ ማጥቃት እርምጃ ከባድ ጉዳት እንደደረሰባቸው በጥቃቱም በርካታ የህዋት ቡድን ኃይሎች ተከበው መውጫ በማጣታቸው በቤተ እምነቶች ውስጥ ጭምር ለመጠለል መገደዳቸውን አስቀድመው በሰሜን ወሎና ደቡብ ወሎ የተለያዩ አካባቢዎች የተለያዩ ቤተ እምነቶችን ሲያዋርዱና ሲያወድሙ መቆየታቸው አይዘነጋም። በዞኑ በኦሮሞ ብሔረሰብ አስተዳደር ዞን በጅሌ ጥሙጋና አርጡማ ፋርሲ ወረዳዎችም ለዚሁ የሽብር ቡድን እርዳታና እንቅስቃሴ የመጡና ራሳቸውን የሸኔ ኃይሎች ነን ያሉ ታጣቂዎችም በህዝብ መሃል ተሰግስገው ጥቃት ለማድረስ የሞከሩ ቢሆንም በሰሜን ሸዋ ዞን አካባቢ የተሰለፉ ጥምር ተዋጊዎችና በኦሮሞ ብሔረሰብ አስተዳደር የጋራ ጥረትም በሽብርተኝነት በተፈረጁት የህዋትና የሸኔ ኃይሎች ላይ ውጤታማ የተባለ የመልሶ ማጥቃትና የመከላከል ስራ መሰራቱ ነው ከአውደ ውጊያ የሚወጡ መረጃዎች የሚገልጹት። በሌላ ዜና በኢትዮጵያ ጉዳይ ሐሰተኛ የፕሮፖጋንዳ ዘመቻ እያሰራጨ የሚገኘው የአሜሪካው ሲኤንኤን የቴሌቪዥን ጣቢያ የተመልካቾቹ ቁጥር በከፍተኛ ቁጥር ማሽቆልቆሉ የተዘገበ ሲሆን ባለፈው ጥቅምት ወርም በተከናወነ ጥናት በሐሰተኛ መረጃ ስርጭት ዘመቻ ላይ የተጠመደው የቴሌቪዥን ጣቢያውን ጨምሮ አንዳንድ ሚዲያዎችም የተመልካቾቻቸው ቁጥር በተለይም ባለፉት 3 ወራት ውስጥ ከ50% በላይ መቀነሱ ተዘግቧል። የእንግሊዙ ጋዜጣ ፋይናንሻል ታይምስ ባቀረበው በዚህ የዳሰሳ ጥናት የሊብራል ፓርቲ አቀንቃኝ ከሆነው ሲኤንኤን ቴሌቪዥን ይልቅ ተቀናቃኙ የቱጃሩ ማሮክ ንብረት የሆነው ፎክስ ቴሌቪዥን የተመልካቾችን ቁጥር በተሻለ ደረጃ መያዝ መቻሉን ጠቅሶ ሲኤንኤን የቴሌቪዥን ጣቢያ ብቻውን ከ50% በላይ ማለትም ከግማሽ ተመልካቾቹን ማጣቱንና የፎክስ ቴሌቪዥን ግን ከሲኤንኤን በተሻለ 30
37 ተመልካቾቹን 37 በመቶ ተመልካቾቹን በማጣት ከሲኤንኤን ተሽሎ ተገኝቷል ሲልም ባልተለመደ መልኩ በአሜሪካ ከፍተኛ የተመልካች ቁጥር ካላቸውና የተከታዮቻቸውም ቁጥር ከጊዜ ወደ ጊዜ እያደገላቸው ከሚገኙ ሚዲያዎች ተርታ የሚሰለፍ የነበረው ሲኤንኤን ካለፈው 2 አመት ወዲህ ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ቁጥር ያላቸው ተመልካቾቹን በማጣቱ ከነፎክስ ኒውስም ያነሰ የግምገማ ውጤት ማግኘቱ በርካቶችን አስገርሟል። በአሁን ወቅትም በርካታ አሜሪካውያን ለሲኤንኤን እና መሰል ሚዲያዎች ያላቸው እምነት እያሽቆለቆለ መምጣቱን የጠቀሰው ይሄው የፋይናንሻል ታይምስ ዘገባ በቅርቡ የአዲስ አበባ ከተማ በህዋትና በአጋሩ የሸኔ ቡድኖች ከበባ ውስጥ ወድቃለች በሚል ከዚህ ቀደም በትግራይ ክልል ውስጥ የተነሳ ፎቶ ከአዲስ አበባ ዙሪያ እንደሆነ በማቅረብ መላውን ዓለም ከማስደንገጥም አልፎ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያንን ማስቆጣቱን ተከትሎ በርካታ ትችትም ሲቀርብበት የቆየም እንደሆነ አይዘነጋም። በኢትዮጵያ ጉዳይ እውነተኛና የተረጋገጠ መረጃ ብቻ እንደሚያደርስ በመግለጽ ኢትዮጵያውያንን ይቅርታ ከመጠየቅ ይልቅ በተቃራኒው የኢትዮጵያውያንን ወቀሳ ተችቷል። በሌላ ዜና የአሜሪካው ውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከን በአፍሪካ ጉዟቸው ከኬንያው ፕሬዝዳንት ጋር ስለ ኢትዮጵያ እንደሚመክሩ ተናገሩ። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ወደ አፍሪካ ሀገራት በሚያደርጉት ጉዞ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር ተገናኝተው ስለ ኢትዮጵያ ጉዳይ እንደሚመክሩ የአሜሪካው ውጭ ጉዳይ ቢሮ አስታውቋል። የአሜሪካ ውጭ ጉዳይ ቢሮ ባወጣው መረጃ መሰረት ብሊንከን ከሶስት ቀናት በኋላ ጎረቤት ኬንያ፣ ናይጄሪያና ሴኔጋል እንደሚጎበኙ ይጠበቃል። ከኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲሁም ከኬንያ የውጭ ጉዳይ ካቢኔ ጸሐፊ አምባሳደር ራይቼሌ ኦማሞ ጋር ሲገናኙ ስለ ኢትዮጵያ የጸጥታ ጉዳይ ይወያያሉ ተብሎ ፕሮግራም ተይዞላቸዋል። ብሊንከን ሶስቱን ሀገራት ሲጎበኙ ሰላምና ደህንነትን ስለማስጠበቅ እንዲሁም ዲሞክራሲን ስለማስፈን ውይይት ይደረጋልም ተብሎ ፕሮግራም እንደተያዘ ነው ከቢሮአቸው የወጣው መረጃ የሚጠቁመው። ብሊንከን ጉብኝታቸውን የሚጀምሩት በጎረቤት ኬንያ ሲሆን ከፕሬዝዳንት ኡሁሩ ኬንያታ ጋርም ሲገናኙ የሁለታችንም አገሮች የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት ስለሆኑ በጋራ ጉዳዮቻችን ላይ እንመክራለን ብለዋል። በመጨረሻም ጎረቤት ሱዳን መፈንቅለ መንግስት አድራጊው የሱዳን ጦር መሪ ሌተናል ጀነራል አብዱል ፈታ አልቡርሃን አዲሱን ሉዓላዊ ምክር ቤት አቋቋሙ። ቡርሃን ምክር ቤቱን ያቋቋሙት በመፈንቅለ መንግስቱ የፈረሰውን ሉዓላዊ የሽግግር ምክር ቤት ለመተካት ነው። አዲስ የተመሰረተው ምክር ቤትም 15 አባላት ያሉት ሲሆን ሉዓላዊ የሽግግር ምክር ቤቱንም ሲመሩት የነበሩት ቡርሃን ራሳቸው የአዲሱ ምክር ቤት መሪ አድርገው ሾመዋል። ሉዓላዊ የሽግግር ምክር ቤቱን በምክትልነት ሲመሩት የነበሩት ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲም በአዲሱ ምክር ቤት ምክትል መሪነት እንደሚቀጥሉም ቡርሃን አስታውቀዋል። ከ15ቱ የምክር ቤቱ አባላት መካከልም 5ቱ የሀገሪቱ ጦር መሪ ጀነራሎች ናቸው። የሱዳን ጦር ከ20 ቀናት በፊትም በጠቅላይ ሚኒስትር አብዱላህ ሐምዶክ በሚመራው የሲቪል አስተዳደሩ ላይ መፈንቅለ መንግስት መፈጸሙ ይታወሳል። መፈንቅለ መንግስቱን ተከትሎም የሲቪል አስተዳደሩ ወደ ቀድሞ ስልጣኑ እንዲመለስ ሱዳናውያን በሰላማዊ ሰልፍ በመጠየቅ ላይ ናቸው። አሜሪካን ጨምሮ የአውሮፓ ህብረትና ሌሎችም ሀገራት የሱዳን ጦር ስልጣኑን ለሲቪል አስተዳደሩ እንዲመልስ በመወትወት ላይ ይገኛሉ። በርካታ ዓለም አቀፍ የገንዘብ አበዳሪ ተቋማትም ወታደሩ ስልጣኑን ለሲቪሉ አስተዳደር በአስቸኳይ ካላስረከበ የገንዘብ ብድርና ሌሎችንም ድጋፎች እንደማያደርጉ በመግለጽ ላይ ናቸው። ቡርሃን ከሰሞኑ ከሽግግር በኋላ በሱዳን በሚመሰረተው አዲሱ መንግስት ውስጥም ተሳትፎ አይኖረኝም ሲሉ ከወዲሁ መናገራቸው አይዘነጋም። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለም ዳር ቸር እንቆይ።
ነው።